ሰው እንዳይሄድ የለም እንዳይራመድ። ከለታት አንድ ቀን ከካዛንቺስ አዋሬ ሚኒባስ ተሳፍሬ ሲሄድ አጠገቤ የተቀመጠው ተሳፋሪ ክፉኛ ይታከከኛል። እርድናን ከርጅና አስተባብሬ ያዝ ሁኔ ወንድማችሁ ይችን አጭር ማሳሰቢያ ለቀኩበት። ጀለስ ጭር ያለ ቦታ የሚያስደስትህ ከሆነ ኪሴ ውስጥ መግባት ትችላለህ፣ መብትህ ነው። ስርቆትን ግን አታስበው። ዶላሬን ስዊዝ ባንክ አኑሬዋለሁ። አይፎኔን ደግሞ ቤት ጥዬው መጥቻለሁ። ፍላሽን እንደ ማተብ አንጠልጥዬዋለሁ። በአጠቃላይ በዚህ ሰዓት መስረቅ የምትችለው ቀልቤን ብቻ ነው። አዲስ አበባ ያለው የራይድ ታክሲ አገልግሎት ከአሜሪካው ኡበር የተቀዳ ይመስለኛል። ግን ከአሜሪካው አቻው ብዙ ልዩነት አለው። አሜሪካ ኡበር ለመጥራት ሂሳብ ቅድሚያ በካርድ መክፈል አለብሽ። ጥሪውን ከሰረሽ ደግሞ ኪሳራው ባንቺ ነው። የአዲስ አበባ ራይድ እንዲህ ያለ አሰራር የለውም። እና ድምፃዊ ጌቲያን ላይ እንዳለው ሁኔታው ለኔ የተመቸኝ። በቀደም ደወልሁ። ከመሸጋገሪያ ሙዚቃ በኋላ እባክዎ መነሻው የት ነው? አለችኝ ቪትስ አከፋፋዩ። አዋሬ በድሩ በለጨ ፊት ለፊት ቆም ያለው ደግሞ አንቱ ባቴኝ ደስ ይለኛል። መዳረሻዎት? ጃን ሜዳ። በአቅራቢያን አሽከርካሪ ደውል ኖታል። አመሰግናለሁ ኦፕሬተር። የነጂውን ስልክ በመጠባበቅ ላይ እያለሁ አንዲት መኪና መጣ ከፊት ለፊት የቆመች። ኦኬን አልሸኝህ። አይኔን አላሸሁም። አመስግኝ የገባሁና መንገዴን ተያያዝኩት። ትንሽ ቆይቶ የራይዱ አሽከርካሪ ደወለ። ምስኪን። ይቅርታ የሚሸኘኝ ዘመድ አግኝቼ እየሄድሁ ነው አልኩት። ሰውየው በንዴት ጦፈ። ታዲያ እዚህ ድረስ ለምን ታጉላለኛለህ? መናደድ አያስፈልግም ወንድሜ። ለተጉላላህበት የ15 ብር ሞባይል ካርድ ይላክልሃል። ሰውየው ስልኩን ዘጋው። በቅርብ ርቀት ቢያገኘኝ ኑሮ የኦክሲጂን መሳቢያዬን ይዘጋልኝ ነበር። ከውጭ ወደ አገር ቤት የገባው ሰሞን ይዤው የመጣሁት ዶላር የሚያልቅ አልመሰለኝም ነበር። በጣም አንገርግቦ ቆልቶኝ ነበር። በየአምሳ ሜትሩ ራይድ ድረስልኝ ማለት ልማዴ ሆነ። ቀስ በቀስ የኪሴ ተርዚና እየሟሸሸ ሲሄድ ይሰማኝ ጀመር። ከሰማያዊ ሚኒባሶች ጋር አቋርጬው የነበረውን ውል ፈረምኩ። ጥቅጥቅ ብሎ በሞላ ሚኒባስ ውስጥ ጎበዝ፣ ምና ለጠጋ ጠጋ ብትሉልኝ የሚል አንጀት የሚበላ ድምፅ ከሰማችሁ የኔ ድምፅ ነው። ብዙ አልቀጠልሁም። ህዝብ የሚሳፈርበት ሳይሆን የሚሰፈርበት ሃይገር ባስ እንኳን ወደ ቤትህ ተመለስክ ብሎ ተቀበለኝ። የሰፈራችን ነዋሪ ኪሴ እየተመናመነ እንደመጣ ለመገንዘብ ጊዜ አልፈጀበትም። ባለፈው ተጉለት ስጋ ቤት ፊት ለፊት ቆሜ ገብስ ቆሎ ስበላ የሆነ ጎረምሳ መጥቶ ሀይመሌ ቦቄ ትራንስፖርት አገልግሎት ያስፈልጋል ብሎ ጠየቀኝ እና መልሴን ሳይጠብቅ ጥግ ላይ ያቆማትን አቧራ የጠገበች ሞተር ይዞ ወደ እኔ ቀረበ። ሞተሪቱ ሞተር ሳይክል ከመሆኗ በፊት መድፍ እንደነበረች የጠረጠርኩት ያወጣችውን ምድር አንቀጥቅጥ ድምፅና አንድ ሙሉ ከተማ የሚሰውር ጭስ አስተውል ነው። ከፋኝ በእውነት። አለቅስ አለቅስ አለኝ። እግዚአብሔር ይስጥልኝ። በቅርቡ ስነ ጽሑፍን እርግፍ አድርጌ ትቼ ማራቶን ለመጀመር እያሰብሁ ስለሆነ ከፊት ከፊት ትመራኛለህ እያሰናበትኩት። ቅናሽ ያደርጋል ታናሽ ይላል ማንኩሴ ሲተርት። ከቸገረህ የሚገለገልብህ እንጂ የሚያገለግልህ አታገኝም። አሁን ከትናንት ወዲያ አምሽቼ በላውንደሪው ቤት በር በኩል ሳልፍ ያየሁትን ማመን አቃተኝ። የላውንደሪ ቤቱ ዘበኛ እንዲታጠብልኝ ወረፋ ያስያዝኩትን ብርድ ልብስ ለብሶ ይጎማለላል። ዲስ ኢዝ አን ፕሮፌሽናል ምናምን እያልሁ ያዙ ይልቀቁኝ ስል ዘበኛው ተረጋግቶ በጋራጅ ቱታና በበርኖስ መሃል ታፍኖ ከሚቀመጥብህ እኔ ትከሻ ላይ ሆኖ ቢናፈስልህ ይሻላል ብዬ ነው ብሎ ደረቀ። በዚህ አላቆምም። ያናፈስኩበትን ትበጭቅልኛለህ ብዬ ሳስብ ጭራሽ ትወቅሰኛለህ። ወትሮም እጃ መዳፋሽ ነው እያለ መብከንከን ጀመረ። በጣም ተሰምቶኝ ብርድ ልብሴን ትከሻው ላይ አስቀምጦ ላናፈሰበት ከፍየው ጉዞዬን ቀጠለው።
በማግስቱ ሌላ ደከም ያለ ላውንደሪ ቤት ሄጄ 5 ካናቴራ፣ 2 ሹራብ፣ 1 ጂንስ በስንት ቀን ታደርሽልኛለሽ? 2 ሳምንት። በሁለት ሳምንት ጊዜማ ወይ ጥይት ወይ ወረርሽኝ ይገለኛል። ትስቅልኛለች ብዬ ነበር እሷ ወይ ፍንክችቴ። ታዲያ ምን ችግር አለ? ብትሞት አጥበን ለወራሾችን እናደርሳለን።